መልእክቶች እየመጡልን ይገኛሉ። እናመሰግናለን። ምናሴ ከዱራሜ ስለ አርሰናል ምን አዲስ ነገር አለ? ከገብርኤል ማጋለሽ ጋር በተያያዘስ ምን አዲስ ነገር አለ? ስለ ብቃቱ ምን የምትሉት ነገር አለ የሚል ጥያቄ ነው። ስለ ማንቸስተር ዩናይትድ እና ስለ ሳንቾ ምን አዲስ ነገር አለ? ማንዴላ ነኝ ከወላይታ ያለ አድማጫችን ነው። ፀሐይ አስናቀ ከሲራሮም እንደዚሁ መልእክቱ ልኮልናል። ከአሰልጣኝ አብርሃም መብራቱ ጋር በተያያዘ ነው። ተካሊን ከሐዋሳ ምን አዲስ ነገር አለ? ስለ አርሰናል ስለ ሆሳም ኦርም በተያያዘ ጋርስ ምን አዲስ ነገር አለ? ሌሎችም ጥያቄዎች አሉ፣ እንመለስባቸዋለን። ነገር ግን የሀገር ውስጥ ጉዳያችንን እናስቀድም። የኢትዮጵያ ፕሪሚየር ሊግ የ2013 የውድድር ዓመት በተለያየ መልኩ ሊደረግ እንደሚችል ቀድሞ መረጃዎች መውጣታቸው ይታወቃል። የኢትዮጵያ እግር ኳስ ፌዴሬሽን ፕሪሚየር ሊጉ በሶስት ከተሞች የመጀመሪያው አጋማሽ በስድስት ስቴዲየሞች እንዲደረግ ያው ሀሳብ አቅርበዋል። በሁለተኛውም ዙር በተመሳሳይ በሶስት ከተሞች በስድስት ስቴዲየሞች ጨዋታዎች እንዲደረጉ 5 ሳምንት ማለት ነው በአንድ ከተማ ይደረግና ሁለተኛው 5 ሳምንት ደግሞ በሌላ ከተማ የሚደረግ ይሆናልና በዚህ መልኩ እንዲደረግ የኢትዮጵያ እግር ኳስ ፌዴሬሽን ፕሮፖዛል ማቅረቡ ይታወቃል። ክለቦች እየተነጋገሩበት ይገኛሉ። በቀጣይነት በምን መልኩ ነው የኢትዮጵያ ፕሪሚየር ሊግ የሚደረገው የሚለው ከኢትዮጵያ ክለቦች ተነጋግረውበት መጨረሻውን ውሳኔ ያው ባለድርሻ አካላት ተነጋግረው የሚታወቅ ነው የሚሆነው። የኢትዮጵያ ፕሪሚየር ሊግ ግን በቀጣይ ያው በቴሌቪዥን መስኮት የሚተላለፍበት እድል ሰፊ መሆኑም እየተነገረ ይገኛል። እሱን እንመልከት። አዎ እንግዲህ የእንግሊዝ ፕሪሚየር ሊግ የመብት ሽያጩ በተለይ የስርጭት መብት ሽያጩ ሊሸጥ እንደሆነ መረጃዎች እየወጡ ነው የሚገኙት። የሼር ካምፓኒው ሊጉን እንደሚያስተዳድረው ይታወቃል። ስለዚህ በቀጥታ ስርጭት ማስተላለፍ የሚችል የትኛውም የቴሌቪዥን ጣቢያ በጨረታው ላይ መሳተፍ እንደሚችልም ተሰምቷል። ጨረታ በቀጣይ ነው የሚወጣው ተብሏል። ከዚያ በተጨማሪ የኢትዮጵያ ፕሪሚየር ሊግ የሚለውን ስያሜ በራሱ መግዛት የሚፈልግ ካለ እንግዲህ በትልቅ ደረጃ የሚሰሩ ኩባንያዎች ካሉ ስያሜውንም ለመሸጥ ፈቃደኛ ነው ተብሏል። በውጭው ዓለም ይሄ የተለመደ ነው። በአንድ ወቅት የእንግሊዝ ፕሪሚየር ሊግ ባርክሌይ ገዝቶት በባርክሌይ ስም ይጠራ እንደነበር እናስታውሳለን። የስፔን ላሊጋ በሳንታንዴር እንደሚጠራ ይታወቃል። ከዚያ ውጪ የካራባው ካፕም ካራባው የመጠጥ አይነት ነው። ስለዚህ በእንደዛ አይነት መልኩ ከስፖንሰሮች ጋር ተነጋግረው ተጨማሪ ገቢ የሚያገኙበትን መንገድ በሌሎች ዓለማት እንደሚፈለግ ይታወቃል። የሊግ ስያሜን በመሸጥ የኢትዮጵያ ፕሪሚየር ሊግም አሁን ይህንን ለማድረግ እንግዲህ ዝግጅቱ እንዳጠናቀቀ ተሰምቷል። ለሀገርና ከሀገር ውጭ ላሉ ሚዲያዎች ነው እንግዲህ ሽያጩ የሚደረገው። የትኛውም የቴሌቪዥን ስርጭት ማድረግ የሚችል አካል በጨረታው ላይ መሳተፍ ይችላል ተብሏል። እንግዲህ በቀጣይ ደግሞ አንተ እንዳልከው ሊጉ የሚደረግበት ሁኔታ ግን በዋናነት ወሳኝነትም አለው። አዎ በአፍሪካም እንደዚሁ በተመሳሳይ በተለይም ደግሞ ባንኮች በጣም ይሳተፋሉ የሊጎችን ስያሜ በመግዛት። በደቡብ አፍሪካ የአብሳ ፕሪሚየርሺፕ ተብሎ ነው የሚጠራው። በሌሎችም ሀገራት እንደዚሁ ና ትልልቆቹ ባንኮች እንደዚህ ተሳትፎ ያደርጋሉ። ምናልባት ኢትዮጵያ ፕሪሚየር ሊግ ላይም የኢትዮጵያ ንግድ ባንክ ቡድኑን ሲያፈርስ በተመሳሳይ መልኩ የኢትዮጵያ ፕሪሚየር ሊግን ስያሜውን የመግዛት እንቅስቃሴ እንደነበረ የሚታወስ ነው ና ሌሎችም ድርጅቶች የኢትዮጵያ ፕሪሚየር ሊግን ስያሜውን ለመውሰድ ከዚህ በኋላ ቀጣይ ሳምንት ጀምሮ ጨረታ ውስጥ ይገባሉ ተብሎ ይጠበቃል። በዋናነት ደግሞ የቴሌቪዥኑ ጉዳይ በጣም ለኢትዮጵያ እግር ኳስም አንድ ደረጃ ከፍ እንዲል የሚያደርግ ይመስለኛል። ክለቦች ተጠቃሚ ይሆናሉ፣ ሊግ ካምፓኒው ተጠቃሚ ይሆናል። ምክንያቱም የቴሌቪዥን መብት ስትገዛ ቴሌቪዥን ጣቢያዎችም ተጠቃሚ ይሆናሉ። ምናልባት እግር ኳሱ እያደገ በሄደ ቁጥር ማለት ነው። አሁን እግር ኳሱ ገና ነው። አንድ እግር ኳሱ በቴሌቪዥን ሲተላለፍ ብዙ የሚነሱበት ነገሮች ይኖራሉና ለዛም በሚመጥን መልኩ እንዲያድግ ያደርጋል። ስቴዲየሞች በተሻለ ሁኔታ ጥራት ኖሯቸው የሚስተካከሉበትንም ሁልጊዜ ስቴዲየሞች በሚታዩ ጊዜ ያው እዛው አካባቢው ላይ ጫና ማሳደሩ ስለማይቀር ማለት ነው። ያንን ለማሳደግ ክለቦችም ገቢ የሚያገኙበት ጊዜ ራሳቸውን በተለያዩ መልኩ የሚያሳድጉበት ሁኔታ ይኖራል እና በቴሌቪዥን መሰራጨቱም በጣም አስፈላጊ ነው። በቀጣይነት እንግዲህ የሚጠበቅ ጉዳይ ይሆናል። በእርግጠኝነት አዲስ ነገር ነው የሚሆነው እና በቀጣይ በጣም ይጠበቃል። በተለይ ሀገራችን ተጫዋቾች በሌሎች ሀገራት ወጥተው ሲጫወቱ አንመለከትም እና አንደኛው ምክንያት ሊጎቻችንን የሚከታተሉ ሀገራት ቁጥር በጣም አናሳ ናቸው። ሀገር ውስጥ እንኳን ተደራሽነቱ በጣም ዝቅ ያለ ነው። ይህኛውንም እድል ለማስፋት ተጨማሪ ሁኔታዎችን የሚፈጥር ነው። ሌላ የአትሌቲክስ ጉዳይ እናንሳ። የ2020 የማንቸስተር የጎዳና ላይ ሩጫ እንግዲህ ይደረጋል ተብሏል። በ500 ሰዎች መካከል ነው የሚደረገው ውድድሩ። ለ84ኛ ጊዜ ነው የሚደረገው። ቀድሞ ከዚህ በፊት እንግዲህ በእንግሊዝ ከሚታወቁ ትልልቅ የጎዳና ላይ ሩጫዎች መካከል ከቦስተን ማራቶን ቀጥሎ ሁለተኛው እንደሆነ ይታወቃል። በጣም ብዙ ዓመታትን አስቆጥሯል። እንግዲህ በሁለተኛው የዓለም ጦርነት ወቅት እንኳን ሲደረግ የነበረ የጎዳና ላይ ውድድር እንደሆነ ይታወቃል። አሁን አትሌቶች እንግዲህ በኮሮና ቫይረስ ምክንያት ትልልቅ አትሌቶች አይጋበዙም ተብሏል። ለውድድሩ ለመሳተፍ የተመዘገቡ የተወሰኑ አትሌቶች ብቻ
ውድድሩ ላይ ይሳተፋሉ ተብሏል። በጣም ብዙ አትሌቶች በዚህ ላይ ለመሳተፍ እንደተመዘገቡ መረጃው ላይ ተጠቅሷል። ግን 500 ሰዎች የሚመረጡት እንግዲህ በጣም መልኩ እንደሆነ ማዘጋጆቹ አሳውቀዋል። ስለዚህ ትልልቅ አትሌቶች በማይጋበዙበት ውድድር ላይ የማንቸስተር የጎዳና ላይ ሩጫ ይደረጋል። ግን አሸናፊ አይኖረውም ተብሏል። ሽልማት አይኖረውም። ከዚህ ቀድሞ ከነበረው በጣም በተለየ መልኩ ነው የሚደረገው። በአንድ ዙር 25 አትሌቶች ብቻ ይለቀቃሉ። ከዚያ በኋላ 5 ደቂቃዎችን ቆይቶ ደግሞ ሌሎች በሁለተኛ ዙር 25 አትሌቶች ይለቀቃሉ። ስለዚህ በዚህ አይነት መልኩ ነው የሚደረገው። ከዚህ በፊት እንግዲህ ከሚደረግበት ሰዓትም በሁለት ሰዓት ቀደም ብሎ ይደረጋል ተብሏል። ምክንያቱም ይሄ ስነ ስርዓቱ ቀደም ያለ በጣም ብዙ ሰዓት ስለሚፈጅ በውድድሩን በዚህ አይነት መልኩ እንደሚያካሂዱት አዘጋጆቹ ይፋ አድርገዋል። በርካታ ታላላቅ አትሌቶች ቀድሞ የተሳተፉበት ውድድር ነው። ኢትዮጵያውያኑም አትሌቶች ኃይሌ ገብረስላሴ፣ ቀነኒሳ በቀለ በተለይም ከሞፋራ ጋር ሶስቱ ያደረጉት ውድድር ከምንጊዜ ምርጥ ውድድሮች መካከል አንዱ እንደነበረ ይታወቃል። ከጉዳት መልስ ቀነኒሳ ያሸነፈበት ውድድር ማለት ነው። በጣም ደማቅ ውድድር ነው። ታላቁ ሩጫ በኢትዮጵያ ውድድሩን ሲያዘጋጅ ብዙ ነገሮችን ከዚህ ውድድር እንደወሰደ ሻለቃ ኃይሌ ገብረስላሴ በተደጋጋሚ ሲናገር ሰምተናል። ና በጣም ትልቅ ውድድር ነው። ያው ውድድሩን ላለማቋረጥ በሚል የተደረገ ነው። ወደ ውጭ መረጃዎቻችን እንለፍ ና የዩሮፓ ሊግ የፍጻሜ ጨዋታን እንመልከት። ዛሬ ምሽት በኢንተር ሚላን ና ሴቪያ መካከል ይደረጋል። በተለይም ኢንተር ሚላን በዚህ የውድድር አመት ሲጀምር በጣሊያን ሴሪያም ጠንካራ ተፎካካሪ ይመስል ነበረ። ነገር ግን በመጨረሻ ያው በአንድ ነጥብ ነው በእርግጥ ዩቬንቱስ በልጦ ዋንጫውን ማንሳት የቻለው። ነገር ግን ቀድሞ ካረጋገጠ በኋላ ነው ጨዋታዎችን ነጥቦችን መጣል የቻለው ዩቬንቱስ። ና ዘንድሮ የታሰበውን ያክል ከዩቬንቱስ ጋር መፎካከር አልቻለም ኢንተር ሚላን። ነገር ግን በቀጣይ አመት ጠንካራ ተፎካካሪ እንደሚችል በደንብ ያሳየበት የውድድር አመት ነው። ና በተለይ ዛሬ ዋንጫውን ደግሞ አግኝተው የሚያጠናቀቅ ከሆነ ለኢንተር ሚላን ለአንቶኒዮ ኮንቴ በጣም ትልቅ ስኬት ነው። በተለይ ከማንቸስተር ዩናይትድ ጋር ተለያይተው ወደ ጣሊያን ያመሩት አሽሊ ያንግ ና ሉካኩም ያው በተለይ አሽሊ ያንግ ብዙ ነገሩን ጨርሷል ተብሎ ነበረ። ወደዛ ካመራ በኋላ ግን የቡድኑ ቋሚ ተጫዋች መሆን ችሏል። ሮሜሎ ሉካኩም 33 ጎሎች ላይ ደርሷል እና በጣም ግሩም የውድድር አመት ነው እያሳለፈ የሚገኘው። በግልም ለተጫዋቾች እንደ ቡድንም ደግሞ ለኢንተር ሚላን በጣም አስፈላጊ ውጤት ይመስላል። ሴቪያም በተመሳሳይ መልኩ ግሩም የውድድር አመት ነው ያሳልፈው። ምሽት 4 ሰዓት ላይ ይሄ ጨዋታ የሚደረገው። የሁለቱ ክለቦችን ከዚህ ቀደም የአውሮፓ መድረክ ልምድ እንመልከት። በተለይ በኤሮፓ ሊግ ያላቸውን ልምድ ከተመለከትን ሴቪያ 5 ጊዜ ዋንጫውን እንዳነሳ ይታወቃል። ሚድልስ ብራን አሸንፎ የመጀመሪያ ዋንጫውን በኤሮፓ ሊግ ያሳካው 4-0 በሆነ ውጤት አሸንፎ እንደነበር ይታወቃል። ከዚያ በኋላ ኤስፓኞልን በመለያ ምት አሸንፎ ወስዷል። የመደበኛ ሰዓቱ 2-2 ነበር የተጠናቀቀው። ቤኔፊካን በመለያ ምት በተመሳሳይ አሸንፏል። የመደበኛ ሰዓቱ 0-0 የተጠናቀቀ ጨዋታ ነበር። ዲንፕሮን የዩክሬን ክለብ ነው። ይህንን ክለብ 3-2 አሸንፎ ዋንጫ አንስቷል። ለመጨረሻ ጊዜ ዋንጫ ያነሳው 2016 ላይ የየርገን ክሎፑን ሊቨርፑል 3-1 በሆነ ውጤት በማሸነፍ ነው። እና ያሸነፋቸውን ክለቦች ደረጃ ከተመለከትንን በትልቅ ደረጃ የሚጠቀሰው ሊቨርፑል ነው። ግን ምንም እንኳን ትንንሽ ክለብ ቢሆኑ የሆነ ነገር ሳታሳይ መቼም የዩሮፓ ሊግ ፍጻሜ ላይ አትደርስም። እና እንደዚህ አይነት ክለቦችን ቢያሸንፍም ሴቪያ 5 ጊዜ በፍጻሜ በመድረስ 5ቱንም ፍጻሜዎች በማንሳትም ደግሞ ባለታሪክ ክለብ ነው። ከ2006 በኋላ ሁሉንም ዋንጫዎች ነው እነዚህን ሁሉ ዋንጫዎች ያሳካው ከ2006 በኋላ ነው። እና በጣም ጠንካራ ውድድር የዩሮፓ ሊግ ውድድር በጣም የሚመቸው አይነት ክለብ ነው። ኢንተር ሚላን ውድድሩን 3 ጊዜ ማሸነፍ የቻለ ክለብ ነው። በተለይ ዩኤፋ ካፕ ይባል በነበረበት ጊዜ 2 የዩኤፋ ካፕ ዋንጫዎችን አንስቷል። ሮማን 2-1 አሸንፎ ያኔ በደርሶ መልስ ነበር ጨዋታው የሚደረገው። በደርሶ መልስ አሸንፎ አንስቶ ነበር። ሳልዝበርግን 2-0 በደርሶ መልስ አሸንፎ አንስቶ እንደነበር እናስታውሳለን። ለመጨረሻ ጊዜ ያነሳው ይሄ ዋንጫ ነበር። ከዚያ በኋላ የዩኤፋ ካፕ ስሙ ተቀይሮ የዩሮፓ ሊግ ውድድር ከተባለ በኋላ የመጀመሪያውን ዋንጫ ያነሳው ኢንተር ሚላን ነው በ1997-98 የውድድር አመት ላይ ላዚዮን 3-0 በሆነ ውጤት አሸንፎ አንስቶ እንደነበር እናስታውሳለን። በፓርክ ደ ፕሪንስ ነበር ይሄ ጨዋታ የተደረገው። ስለዚህ ኢንተር ሚላንም በአውሮፓ መድረክ ያለው ልምድ ቀላል አይደለም። በቻምፒዮንስ ሊግ ለመጨረሻ ጊዜ 2010 ላይ ሻምፒዮን እንደነበረ እናስታውሳለን። በሻልክ የተሸነፈበትን አጋጣሚ ማንሳት እንችላለን። በዩኤፋ ካፕ በ1996-97 የውድድር አመት 1 እኩል መደበኛ ሰዓቱ ከተጠናቀቀ በኋላ በፍጹም ቅጣት ምት ተሸንፎ እንደነበር ይታወቃል። ና ዘንድሮ ሁለቱም ክለቦች የመጡበት መንገድ ደግሞ የዛሬ ምሽቱን ጨዋታ በተለየ መንገድ እንድንጠብቀው ያደርገናል። ሁለቱም ትልልቅ ክለቦችን አሸንፈዋል። በተለይ ሴቪያ 2 ትልልቅ የሚባሉ የእንግሊዝ ፕሪምየር ሊግ ክለቦችን አሸንፈው ነው የመጣው። በሩብ ፍጻሜ ወልቭስን አሸንፏል። በግማሽ ፍጻሜ ማንቸስተር ዩናይትድን አሸንፏል። ከማንቸስተር ዩናይትድ የነበረው ጨዋታ ላይ ብዙዎች ጥያቄ ያነሳሉ። በጨዋታው በማንቸስተር ዩናይትድ ፍጹም የሆነ የበላይነት ተወስዶበታል የሚሉ ጥያቄዎችን ያነሳሉ። ግን እንደዚህ አይነት ትልልቅ ጨዋታዎች ላይ በጣም በሆነ መልኩ ተከላክለ ጨዋታን አሸንፈ መውጣት በራሱ
ራሱ ሊጉ የሆነ ችሎታን ይጠይቃልና ይሄንን ማድረግ የቻለ ትልቅ ክለብ ነው ኢንተር ሚላን። ሄታፌን ሌቨርኩሰንን እና ሻክታርን አሸንፏል። በተለይ በግማሽ ፍጻሜው ሻክታርን ያሸነፈበት ብቃት በጣም የተለየ ነበር። 5 ግቦችን አስቆጥረው ነው ያሸነፉት። ኢንተር ሚላን እና ሴቪያ ግን በአውሮፓ መድረክ ሲገናኙ ይሄ የመጀመሪያ ጊዜያቸው ነው። ከዚህ በፊት ተገናኝተው አያውቁም። ኢንተር ሚላን የመጨረሻው ነው አንጫ ሲያነሳ በጣም አስደናቂ ተጫዋቾች በኢንተር ሚላን ነበሩ። ሮናልዶ፣ ሊዩስ ናዛሪዮ፣ ዲሊማም ነበረ። ኤልፌኖሜኖ የሚለውን ስም ያገኘበትም ጨዋታ ነው ይባላል። በተለይ ኔስታን የሸወደበት መንገድ ኤላስቲኮ በብዙዎች ትታወሳለች እና በጣም አስደናቂ ኳሱ እየሄደ ነው ያንን የሰራው እና በብዙዎች ዚነዲን ዚዳን ከጨዋታው በኋላ ምናልባት የቆምን ኳስ በርካቶች እንደዛ ሊያደርጉ ይችላሉ፣ እንደዚህ እናደርጋለን፣ ነገር ግን ደግሞ ወደፊት እየሄደ ያለን ኳስ እንደዛ ማድረግ በጣም አስቸጋሪ ነው በሚል ምን ያህል ብቃት እንዳለው ሲገልጽ ነበር እና ይህንንም ስም ያገኘበት ጨዋታ ነው እና ኢቫን ዛማራኖን የመሳሰሉ ዲያጎ ሲሞኒ የነበሩበት ቡድን ነው። በጣም አስደናቂ ቡድን ነው። የዚህ ቡድን ኮከብ ሮናልዶ ነበርና በዛ ጊዜ 34 ጎሎችን አስቆጥሮ ነበር። ዘንድሮ ደግሞ ሮሜሎ ሉካኩ 33 ጎሎች ላይ ደርሷል። የመጀመሪያ ውድድር አመት ነው። ሮናልዶም የመጀመሪያ ውድድር አመት ላይ ነበር ያንን ማድረግ የቻለውና ሮሜሎ ሉካኩን አሁን ከሮናልዶ ጋር እያነጻጸሩት ይገኛሉ። በብቃት ረገድ በርግጥ በብዙ መልኩ የሚለያዩ ናቸው። ነገር ግን ከጎል አንጻር ከተመለከተን ሮሜሎ ሉካኩ 33 ጎሎች ላይ ደርሷል። የሮናልዶን ታሪክ ለመጋራትም ከጫፍ ደርሷልና ዛሬ ምሽት የሚያስቆጥር ከሆነ የታላቁን ሮናልዶ ሊዩስ ናዛሪዮ ዴሊማን ክብሮሰን የሚጋራ ይሆናል። በዛሬው ጨዋታ ላይ አሌክሲስ ሳንቼዝን አይሰለፍም ተብሏል። ያው ጉዳት ማስተናገዱ የሚታወስ ነው። ኢንተር ሚላን በተከታታይ 6 ጨዋታዎችን ሳይሸነፍ ተጉዞ ነው የዛሬውን ጨዋታ የሚያከናውነው እና ይሄ ደግሞ ለኢንተር ሚላን በጣም አሪፍ ነው። የመጨረሻ ጨዋታዎችን ማለት ከኮሮና መልስ በጣም ተቸግሮ እንደነበር እናስታውሳለን። ከዛ በኋላ ግን በተከታታይ ጨዋታዎችን አሸንፎ ነው የጣሊያን ሴሪያንም ያጠናቀቀው። አትላንታና ናፖሊን አሸንፎ በዩሮፓ ሊጉም በተከታታይ በጣም በጥሩ አቋም ማሸነፍ ችሏል። በተለይም ደግሞ 5-0 በሆነ ውጤት ያሸነፈበት መንገድ ሻክታር ዶኔትስክን የሚታወስ ነው። የቅርብ ጨዋታ ነው እና በዛ ጨዋታ ላይ ሮሜሎ ሉካኩና ላውታሮ ማርቲኔዝ 2-2 ጎሎችን ማስቆጠር ችሏል። በጣም አስደናቂ የሆነ ጥምረት ነው እያሳዩ የሚገኙት። ላውታሮ ማርቲኔዝም 21 ጎሎች ላይ ደርሷል፣ ሮሜሎ ሉካኩ 38። እነዚህ ሁለት ተጫዋቾች በጣም አስደናቂ አቋም በኢንተር ሚላን በኩል እያሳዩ ይገኛሉ እና እንደ ቡድንም በግልም ተጫዋቾች በጣም ጥሩ አቋም ላይ ሆነው ነው ዛሬ ኢንተር ሚላን ምሽት የሚደረገውን ጨዋታ የሚያከናውነው። በሴቪያ በኩልም የዚህ ውድድር ንጉስ ነው። በተከታታይ 3 ጊዜያቶች ማሸነፉን እናስታውሳለን በቅርብ ጊዜያቶች ውስጥና ከዛ በኋላ በትልቅ ደረጃ ይሄ ቡድን ለመሳተፍ በጣም ተቸግሮ ነበርና ይሄ ውድድር አመት ግን ወደ አውሮፓ ሻምፒየንስ ሊግ ገብቶ ያጠናቀቀበት ነው። 4ኛ ደረጃ ነው በስፔን ላ ሊጋ መያዝ የቻለውና በጣም ጥሩ የሚባል ጊዜ ላይ ይገኛልና ዛሬ ምሽት ሁለቱ የሚያደርጉት ጨዋታ ይጠበቃል። ስንመለስ የተወሰኑ ነጥቦችን እንጨምርና ወደ አጭር መረጃዎቻችን እናልፋለን። በጣም በርካታ መልእክቶች እየመጡልን ይገኛሉ። ማንችስተር ዩናይትድ ማንን አስፈረመ? ዴልተኔ ከአዳማ ያለ አድማጫችን፣ ከድር ከኮምቦልቻ፣ ስለ ሊቨርፑል ምን አዲስ ነገር አለ? ሙራድ ከስልጤ ዞን፣ ስለ አርሰናል፣ አርሰናል ገብርኤል ማጋሌሽን አላስፈረመም ወይ? ጌቱ ነኝ ከተስፋ ህይወት፣ እንዲሁም ደግሞ ስለ አርሰናል በብዛት ስለ አርሰናል ከሆሳናም ዴታቦ የተባለ አድማጫችንም ስለ አርሰናል ምን አዲስ ነገር አለ ብሏል። ከሻሸመኔ ስለ ማንችስተርና ሶሻየር ምን አዲስ ነገር አለ? ስለ አርሰናል እንደዚሁ በተጨማሪ ቃል ካለ አዲስ ነገር ንገሩኝ። በርካታ መልእክቶች መጥተውልናል። አብዛኞቹ ከዝውውር ጋር በተያያዘ ከአርሰናልና ከማንችስተር ዩናይትድ ጋር፣ ስለ ሊቨርፑል፣ ስለ ቼልሲ ምን አዲስ ነገር አለ የሚሉ ናቸው። ስለ ባርሴሎና በተመሳሳይ መልኩ የመጡልን ጥያቄዎች አሉ። ወንዴ ከሐዋሳም በተመሳሳይ መልኩ ስለ አርሰናል አዲስ ነገር ምን አለ የሚል ነው። ስለዚህ ወደ ዩሮፓ ሊጉ ላይ የተወሰኑ ነገሮችን ጨምረን ወደ ዝውውር መረጃዎች እናምራ። የሁለቱን አሰልጣኞች ጉዳይ ለማንሳት ነው። በልዩነት እንግዲህ አንቶኒዮ ኮንቴ በትልቅ ደረጃ ያሰለጠኑ ክለብ አሰልጣኝ ናቸው። ቼልሲን፣ ዩቬንቱስን አሰልጥነው ያለፉ ከዚህ በፊት እንግዲህ በሚላንም አሰልጥነው እናውቃቸዋለን እና አሁን የመጀመሪያ የአውሮፓ መድረክ የፍጻሜ ጨዋታቸው ነው ዛሬ ምሽት የሚያደርጉት ጨዋታ። ለቡድን ተጫዋቾቻቸው አስተያየት ሰጥተዋል። ያሸነፈ ብቻ ነው የሚታወሰው የሚል አስተያየት ሰጥተዋል እና ሮሜሉ ሉካኩ ጋር በተያያዘም እንግዲህ 10 ተከታታይ ጨዋታዎች ላይ በዩሮፓ ሊግ ግብ ማስቆጠር የመጀመሪያው ተጫዋች ሆኗል። ከዚያ ውጪ አንቶኒዮ ኮንቴ ስለ ሉካኩ ማስተያየት ሰጥተዋል። ነጭ ተጫዋች ቢሆን ኖሮ በጣም ይዘመርለት ተጫዋች ነበር የሚል አስተያየት ሰጥተዋል። ብዙዎቹ ስለ ድክመቱ ብቻ እያነሱ የሚያወሩት ጥቁር ስለሆነ ነው የሚል አስተያየት ሰጥተዋል እና ሉካኩ የሚጠላው ብቸኛው ነገር ግብ ላይ ከግብ ጠባቂ ጋር መገናኘት ነው የሚል አስተያየት ሰጥተዋል እና በሌሎች አጋጣሚዎች በሙሉ ግብ ማስቆጠር ይችላል፣ ግን ከግብ ጠባቂ ጋር ሲገናኝ ያንን ማድረግ በጣም የሚቸገር አጥቂ ነው የሚል አስተያየት ሰጥተዋል እና
በሉካኩ በጣም እንዳልከው እንግዲህ የተለየ ጊዜ ነው ያሳለፈ የሚገኘው ሎፕቴጊ በ ከዚህ በፊት በሪያል ማድሪድ እናውቃቸዋለን ከዚያ በፊት ፖርቶን አሰልጥነውም ነበር በተለይ በሪያል ማድሪድ የነበራቸው ጊዜ መጥፎ መሆኑን ጋር በተያያዘ በሴቪያ ያላቸው ጊዜ በጣም አስቸጋሪ ሆነባቸዋል ተብሎ ሲገመት ነበር ግን ገና በመጀመሪያ የውድድር አመታቸው በላሊጋውም ጥሩ ውጤት ነው ያስመዘገቡት ከዚያ ወጪ አሁን ለመጨረሻ የዩሮፓ ሊግ ፍጻሜ ጨዋታ ማብቅተውታልና የሁለቱም ክለብ አሰልጣኞች ዛሬ ምሽት በአውሮፓ መድረክ የመጀመሪያ የፍጻሜ ጨዋታቸውም ነው ዛሬ ከአርሰናል ጉዳይ ጋር ያለውን እንመልከት ጋብርኤል የማጋለሽ ጉዳይ አሁን ትናንትናና ከትናንት በስቲያ ከነበሩት መረጃዎች ዛሬው ሰውሰብ ያሉ ይመስላሉ ማንቸስተር ዩናይትድ ፓሪስ ሰን ዠርማን ጨምሮ ሌሎችን በርካታ ክለቦች በዚህ ተጫዋች ዝውውር ላይ እጃቸውን አስገብተዋል ተብሏል ነገር ግን አሁንም አርሰናል ይሄን ተጫዋች የማስፈረም የተሻለ እድል አለው በመሃል ተከላካይ ነው ከመሃል ተከላካይ በግራ በኩል የሚጫወት ተጫዋች ነውና ሁለት ተጫዋቾችን በዋናነት አስፈረም ቢባል አርቴታ ከሚያስፈርማቸው ቦታዎች መካከል አንዱ እንደሆነ ይሄን ቦታ ሲናገር ነበርና በጣም የሚፈልገው ተጫዋች ነው እስከ አንዳንድ መረጃዎች 22.7 ሚሊዮን ፓውንድ ይላሉ አንዳንድ መረጃዎች ደግሞ እስከ 27 ሚሊዮን ፓውንድ ያደርሱታልና ዋጋውን ምናልባት አሁን ሊል ከተለያዩ ክለቦች ለተጫዋቹ ምንፈልገውን ያክል ገንዘብ ቀርቦልናል አሁን ተጫዋቹ ነው የሚመርጠው የሚል አስተያየት ያው ከሊል በኩል ሲሰማ ነበርና ማጋላይሽ ምናልባት ጋብርኤል ማጋላይሽ አርሰናልን መርጧል የሚሉ መረጃን በዚህ ክረምት አርሰናልን ተቀላቅሏል አምና ዳቪድ ሉዊዝ እንዲሁም ማርቲኔሊም ወደ አርሰናል አምርቷልና እነዚህ ብራዚላውያን ሰላሉ ወደ አርሰናል የሚያመራበት እድል አለ የሚሉ መረጃዎች ይወጡ ይገኛሉ ነገር ግን መጀመሪያ ቀድሞ ሲፈልገው የነበረው ማንቸስተር ዩናይትድ በድጋሚ መጨረሻ ላይ ጥያቄ ይዞ ወደ ሊላ አምርቷል ወደ ተጫዋቹ አምርቷልና ምናልባት እነዚህ ክለቦች ደግሞ ከአርሰናል የተሻለ ሳምንታዊ ደሞዝ ማቅረብ ስለሚችሉ በመጨረሻ ሰዓት የማይነጥቁበት ምንም አይነት ምክንያት የለም ይሄ ተጫዋች አንድ እና አንድ ወደ አርሰናል ሊያመራ የሚችልበት ሁኔታ እዛ በደንብ መላመድ ስለሚችል የተሻለ ድል የመጫወት ድል ስለሚያገኝ እነዚህን ቅድሚያ የሚሰጥ ከሆነ ወደ አርሰናል ያመራል ነገር ግን ሳምንታዊ ደሞዙን ናፖሊም ፓሪስ ሰን ዠርማን ማንቸስተር ዩናይትድም የተሻለ አቅርበውለታል የሚል መረጃ እየወጣ ነውና ምናልባት ወደ ሌሎቹ ክለቦች ሊያመራ ይችላል አሁንም ግን ስካይ ስፖርትን ጨምሮ ከስፔንም ከፈረንሳይም ምን ለኢኪፕ የተሻለ እድል ያለው ተጫዋቹን የማስፈረም አርሰናል ነው ያሉ ይገኛሉ አው ያ ሊሉ ፕሬዝዳንትም አስተያየት ሰጥተው ነበር ይሄንን ለምን እንደምናደርግ ተጫዋቹ በሚገባ ይረዳናል የሚል አስተያየት ሰጥተው ነበር የምንፈልገው ገንዘብ ቀርቦልናል ግን ተጫዋቹ በሚገባ የጨዋታ ጊዜ የሚሰጠውን ክለብ ለማግኘት አማራጮችን ማብዛት አለበት የሚል አስተያየት ሰጥተው ነበር በጣም ይገርመኛ አስተያየት አናጨረተም ብለዋል ክለቡም የሚከፈለውንም ለተጫዋቹ ነው የሚመርጠው ያለውን ነገር እኛ ግን ከተለያዩ ክለቦች የምንፈልገው ገንዘብ መጥቶልናል ወደ ማጫረት ውስጥ አንገባም ስለዚህ የፈለገውን ይምረጥ ብሎ ለሱ ነው የተወት ነገር ግን ዛሬ ውሳኔውን እንዲያሳልፍ ፕሬዝዳንቱ ተናግሯል አው እንግዲህ ሌላ የዝውውር ወሬ ለመመልከት ላዚዮ ራፊንሃን ለማስፈረም ተቃርቧል ተብሏል ይሄ ተጫዋች እንግዲህ ባለፈው የውድድር አመት በሴልታ ቪጎ ከባርሴሎና በውሰት አሳልፎ እንደነበር ይታወቃል አሁን የውሰት ሁሉ ተጠናቆ ወደ ባርሴሎና ተመልሷል 12 ሚሊዮን ዩሮ ከፍሎ ላዚዮ ተጫዋቹን ለማስፈረም ከጫፍ ደርሷል ተብሏል ላዚዮ እንግዲህ አማካይ ስፍራ ተጫዋች ይፈልጋል በተለይ ሲልቫን ከማንቸስተር ሲቲ የማስፈረም ፍላጎት ነበረው ግን በመጨረሻ ዝውውሩ ሳይሳካለት ቀርቷል አሁን ጋዜጣ ዴሎ ስፖርት ተጫዋቹን ለማስፈረም ራፊንሃን ለማስፈረም ላዚዮ ተቃርቧል የሚል መረጃ ይዞቷል ከዩናይትድ ጋር በተያያዘ ንጎሎ ካንቴን ለማስፈረም ከቼልሲ ሐሳብ አላቸው ተብሏልና ብያጤኑት እንደሆነ ተሰምቷል በተለይ እንግዲህ በፈረንሳይ ብሔራዊ ቡድን የምናውቀው የፖል ፖግባና የንጎሎ ካንቴን ጥምረት በዩናይትድ ቤት ለመድገም ፍላጎት አላቸው ተብሏል ግን አሁን ጥያቄ የሚሆነው የአማካይ ስፍራ ተጫዋች በማንቸስተር ዩናይትድ ቤት ችግር ያለ አይመስለኝም በጣም ብዙ የአማካይ ስፍራ ተጫዋቾች አሉ ማቲች ፍሬድ ማክቶሚናይ እና ፖግባ በሱ ቦታ ላይ የሚጫወቱ ተጫዋቾች ናቸው ስለዚህ ኦለ ገናር ሶልሻየር ያጫውት መንገዳቸውን ቀይረው እንግዲህ ለንጎሎ ካንቴ ቋሚነት ቦታ ይፈልጉለታል ወይስ በእንግዲህ በጣም ከሚፈልጓቸው ከውድ ከአማካይ ስፍራ ተጫዋቾቻቸው መካከል አንዱን ቀይረው በነበረው ቦታ ላይ ያጫውታል የሚለው ይተበቃል ግን በቼልሲ ቤት በጣም ወሳኙ ተጫዋች እንደሆነ ይታወቃል ዘንድሮ በጉዳት ምክንያት በብዙ ጨዋታዎች ላይ ሲሳተፋል ነበር ዩናይትድ አሁን ይሄንን ዝውውር ለመፈጸም ያጤ ነው ተብሏል አው ከማንቸስተር ዩናይትድ ጋር በተያዘ ቀደም የገብርኤል ማጋለሽንም ጉዳይ አንስተናል አሁን ደግሞ የዳግላስ ኮስታም ጉዳይ በጣም ጠንከረ ብሎ እየተነሳ ይገኛልና በቀጣይነት ምን መለከተው ይሆናል ከ
በርናንዴስ ጋር በተያዘ የተጫዋች የናፖሊና የአትሌቲኮ ማድሪድን ጥያቄ ውድቅ ማድረጉን ቱቶ ስፖርት መረጃ ይዞ ወጥቷል። በዋናነት በተለያዩ ዝውውሮች ውስጥ ዩቬንቱስ ልክ አርሰናል ጌንዱዚን እንደሚያደርገው ተጫዋቾችን ለማግኘት ወደ ተለያዩ ክለቦች ተጫዋች እንዲሄድ ለማድረግ ጥረት እያደረገ ይገኛል። አሁን ደግሞ አሌክሳንደር ላካዜትን ከአርሰናል ለማስፈረም በርናንዴስኪን ለአርሰናል ለመስጠት ፍላጎት አለው ተብሏል። እና አርሰናል ላካዜትን ለመሸጥ ፍቃደኛ ነው። እንደውም አንዳንድ መረጃዎች እስከ 30 ሚሊዮን ፓውንድ አርሰናል የሚቀርብለት ከሆነ ከገዛበት 20 ሚሊዮን ፓውንድ በታች ማለት ነው ለመሸጥ ፍቃደኛ ነው ተብሏል። እና በርናንዴስኪን አርቴታ እንደሚፈልገው መረጃዎቹ እየወጡ ይገኛሉ። አሁን ደግሞ 26 ዓመቱ ላይ ይገኛል። አምና በጣም ድንቅ ተጫዋች እንደነበረ ይህ ተጫዋች በጣም በተለያዩ ተጫዋቾች ትልቅ ተጫዋቾች ላይም ጭምር ያሳየ ተጫዋች ነው። እና በፊት መስመር ላይ ክርስቲያኖ ሮናልዶን የሚያጣምር ተጫዋች ስለሚፈልግ ዩቬንቱስ አሁን ባሉ ተጫዋቾች ደስተኛ እንዳልሆነ ክርስቲያኖ ሮናልዶ ይታወቃል። ራውል ሄሚኔስን ከወልቭስ እንዲመጣለት ክለቡን ጠይቋል የሚልም መረጃ እየወጣ ይገኛል። እና ሌላኛው አማራጭ ሆኖ ደግሞ አሌክሳንደር ላካዜት ወደ ዩቬንቱስ ሊያመራ ስለሚችል በርናንዴስኪን አርሰናል ማግኘት እድላለሁ የሚል መረጃ ቱቶ ስፖርት ይዞ ወጥቷል። በርናንዴስኪ እንግዲህ ልክ እንዳልከው ነው፣ በዩቬንቱስ ቤት በጣም ምርጥ ከሚባሉ ተጫዋቾች መካከል አንዱ ነው። አሁን ወኪል ለመቀየርም እያሰበ ነው ተብሏል። ምናልባት ከሚኖ ራዮላ ጋር የመስራት ፍላጎት አለው፣ ስለዚህ ወኪሉን ይቀይራል። ይሄ ደግሞ ዋነኛው ምክንያቱ ከዩቬንቱስ ቤት ስለመልቀቅ እንግዲህ ከፍተኛ ፍላጎት እንዳለው ማሳያ ነው ተብሏል። ምክንያቱም ዩቬንቱስ በእያንዳንዱ ዝውውሮቹ መካከል ላይ እንደ አንድ ማማለያ እያደረገ እያቀረበው ነው የሚገኝ ይህን ተጫዋች እና በዚህ ደስተኛ አይደለም ተብሏል። ገና የሁለት ዓመት ቀሪ ኮንትራት አለው፣ ግን እንደዚያም ሆኖ ከክለቡ የመልቀቅ ፍላጎቱ ከፍተኛ ነው እየተባለ ነው የሚገኘው። ማርሴሎ ቤልሳ በሊድስ አዲስ ኮንትራት ለመፈረም ተቃርበዋል ተብሏል እና በአመት 8 ሚሊዮን ፓውንድ የሚያስገኝላቸው ኮንትራት ነው የሚፈርሙት። በእንግዲህ ሁለት ዓመት ቆይታቸው በሊድስ የሁለተኛው ዓመት ላይ ወደ ፕሪሚየር ሊጉ እንዳሳደጉት ይታወቃል። ከ16 ዓመት በኋላ ነው ይህንን ታሪክ የሰሩት። ስለዚህ ኤላን ሮድ አሁን በጣም ተወዳጁ ሰው እሳቸው ናቸው። እነኚህን ሰው ለማቆየት ከፍተኛ ፍላጎት አለው። አሁን ክለቡም አዳዲስ ተጫዋቾችንም ለማስፈረም ፍላጎት አለው ተብሏል። የእሳቸውን ኮንትራት ከማራዘም በተለየ ሮድሪጎን ከቫሌንሺያ የማስፈረም ፍላጎት አለው። ከዚያ ውጪ ራፋኤል ሊያዩን ከኤሲ ሚላን የማምጣትን ፍላጎት አለው። በተለይ ሮድሪጎ ዋነኛ ተፈላጊው ተጫዋች ነው ተብሏል በሊድስ። አሁን የ29 ዓመቱ ስፔናዊ የሚጠበቀው የዝውውር ክፍያው 30 ሚሊዮን ዩሮ ነው። ምናልባት ይሄ ገንዘብ ከፍ አለ ካልተባለ በስተቀር በሊድስ በኩል ተጫዋቹን የመግዛት ፍላጎት አላቸው። ቫሌንሺያም ተጫዋቹን የመሸጥ ፍላጎት አለው ተብሏል። የሊያዩ ጉዳይ ግን ኤሲ ሚላን ተጫዋቹን የመልቀቅ ፍላጎት የለውም እየተባለ ነው። ሚላኖች በጣም ተስፋ ያደረጉበት ወጣት ተጫዋች ነው። ነገር ግን ቫሌንሲያ በርካታ ተጫዋቾችን ለሽያጭ ስላቀረበ የሚፈልጉትን ገንዘብ ላቀረበላቸው ክለብ አሳልፎ መስጠታቸው የማይቀር ነው። በመጨረሻም ኮይማን፣ ዴፓይን ና ዌናልደምን ማስፈረም ፍላጎት አላቸው ተብሏል። ስካይ ስፖርትስ በተለይም ዌናልደም በባርሴሎና መጫወት እንደሚፈልግ ለጓደኞቹ ተናግሯል የሚል መረጃ ይዞ ወጥቷል። ምክንያቱም በሊቨርፑል ቤት ውስጥ ሁሉንም ነገር አድርጓል። ከረዥም ጊዜ በኋላ ሊቨርፑል ዋንጫውን ሲያነሳ በጣም ቁልፍ ከነበሩ ተጫዋቾች መካከል አንዱ ሆነ ዌናልደም ነው። የአውሮፓ ቻምፒየንስ ሊግ ዋንጫን ወሳኝ ጎሎችንም ማስቆጥሮ ማግኘት ችሏል። ና አሁን ደግሞ ወደ ሌላ ክለብ በተለይም ደግሞ እንደ ባርሴሎና አይነት ትልቅ ተጫዋች ጥያቄ ካቀረበለት እምቢ ለማለት በጣም ይቸግራል። በፈረንሳይ ሊግ አንድ ቦርዶ ና ኖንት ምሽት 2 ሰዓት ጀምሮ በሚያደርጉት ጨዋታ የውድድር አመቱ ይጀመራል። ነገ ሊል ና ሬን ይጫወታሉ። ጋብርኤል ማጋላሽ ከስብስቡ ውጭ ይሆናል፣ ከሊል ስብስቡ ውጭ ይሆናል። ወደ ሌላ ክለብ መዛውሩ ማይቀር ነው። እናመሰግናለን። ስለ አርሰናል ምን አዲስ ነገር አለ ያሉትን መረጃዎች ለማቅረብ ሞክረናል። ከሜሲ ጋር ምን አዲስ ነገር አለ ብሏል። ሜሲ የመፈረም ፍላጎት የለውም እየተባለ ይገኛል በባርሴሎና ቤት ውስጥ። እነ ሙሌ ከሾኔ እናመሰግናለን። ዘላለም ተፈሪና ሰለሞን አብረናችሁ ቆይታ አደረግን። መልካም ቀን ይሁንላችሁ።